በማስከተል ለማፓችን ሬፈረንስ ስኬል እንዴት ማዘጋጀት እንደምንችል ነው የምናየው። ዙሚን እንገባለን። በከፊል ክፍሉን ዙም እናረጋለን። ምንም እንኳ ዙሙን እየጨመር ብንመጣም በ63000 ሆነ በ170000 ስኬል ላይ ያለው የሌብሉ ፎንት ያው ለውጥ አላሳየም። ስለዚህ እንደዚህ አይነቱን ችግር ማፖች ዙም ኢንም ሆነ ዙም አውት በሚሆን ጊዜ ሌብላቸው በዛው በቋሚነት ሳይዙ እንዳይቀመጥ እንደ ሁኔታው እንዲቀያየር ለማስቻል ነው እንግዲህ የሪፈረንስ ስኬል የምንሞላው። ሪፈረንስ ስኬል ለመሙላት በመጀመሪያ ሌየር ላይ ራይት ክሊክ አድርገን ኮንቨርት ሌብል ቱ አኖቴሽን እንላለን። ከዛ በኋላ ስቶር አኖቴሽን ላይ ኢን ኤ ዳታቤዝ ነው የምንለው። እንግዲህ አኖቴሽኖችን በጂኦ ዳታቤዝ ውስጥ ማስቀመጣችን የተለያዩ ጥቅሞች ያስገኙልናል። የመጀመሪያው ከሌሎች ሰዎች ጋራ ያን መረጃ አኖቴሽን ለመጋራትም ሆነ እነኚህኑ አኖቴሽኖች በሌሎች ማፖች ላይ ለመጠቀምም ያስችለናል። በራሱ ጊዜ የማፖች የአኖቴሽኖች ሬፈረንስ ስኬል አሁን ባለው የማፑ ስኬል ላይ የሚወሰን ነው የሚሆነው። እንግዲህ ሌብሎችን ወደ አኖቴሽን ኮንቨርት በምናደርግበት ጊዜ ሁለት አይነት ኦፕሽኖች አሉን። ፊቸር ሊንክድ እና ስታንዳርድ አኖቴሽንስ የሚባሉ አሉን። አሁን ስታንዳርድ አኖቴሽንስ ለመፍጠር ከፈለግን ፊቸር ሊንክድ የሚለውን ኦፕሽን በሙሉ እዚህ ማጥፋት ይኖርብናል። ከዚህ በኋላ መጨረሻ ላይ ኮንቨርት በተን ላይ ክሊክ አድርገን ነው የምንወጣው ማለት ነው። በዚህ ሁኔታ ሌየሮቹ በሙሉ የየራሳቸውን አኖቴሽን ይዘጋጅላቸዋል ማለት ነው፣ ስታንዳርድ አኖቴሽን። አሁን ደግሞ በትክክል ቦታቸውን ያልያዙ አኖቴሽኖችን እንዴት ቦታ ማስያዝ እንደምንችል እናያለን። አምፕሌስድ አኖቴሽኖችን ፕሌስ ማድረግ ማለት ነው። ይህንን ለመስራት የምንጀምረው ከኤዲተር ነው። በዛም ወደ ሞር ኤዲቲንግ ሄደን አኖቴሽን እንገባለን። ከዛ ስታርት ኤዲቲንግ እንከፍታለን። አኖቴሽን በተን ውስጥ እንግዲህ አምፕሌስድ አኖቴሽን ነው ክሊክ እናደርገው። በማስከተል ድሮ ብለን ሰርች ነው። ስለዚህ አምፕሌስድ አኖቴሽኖቹን እዚህ ማግኘት እንችላለን። ዝርዝራቸው ይጻፋል። እያንዳንዱ አምፕሌስድ አኖቴሽን ራሱ ምን እንደሚል ጽሁፉ እና በየትኛው ፊቸር ክላስ ውስጥም እንደሚገኝ ይታያል ማለት ነው። እዚህ ዝርዝር ውስጥ ድሮ ቦክሳችንም ስለተመረጠ ማፑ ላይም ተጽፎ ይታያሉ። በሬድ የምናያቸው እንግዲህ ሚስፕሌስድ የሆኑ በትክክል ያልተቀመጡ አኖቴሽኖች መሆናቸውን ያሳያል። ፕሌስድ ከሆኑት ውስጥ ለምሳሌ አንዱን ኬቭ ካኒዮን ራይት ክሊክ በማድረግ ፕሌስ አኖቴሽን ነው የምንለው። በዚህ ጊዜ ቦታውን
በተወሰነ መልኩ አስተካክሎ ይቀመጣል። እንግዲህ አንድ ጊዜ unplaced annotationን በተወሰነ መልኩ placed እንዲሆን ወይም በትክክል እንዲቀመጥ ከሆነ በተሻለ ጥራት እና ደረጃ እንዲቀመጥ እንግዲህ ተጨማሪ የኤዲቲንግ ስራዎችን ከነኚህ ተጨማሪ የአኖቴሽን ፕሌስመንት እንቅስቃሴዎች ውስጥ አንደኛው ሴግመንት መፍጠር ነው። ማለት በሁለት በአንድ ረጅም ቃል የተጻፈውን በሁለት መስመር አጠር አድርጎ ማስቀመጥ የሚቻልበት ሁኔታ አለን። ይህን ለማድረግ ራይት ክሊክ እናደርግና የተመረጠው አኖቴሽን ላይ በቀጥታ ፎሎ ፊቸር ኦፕሽንስ እንገባለን። ለምሳሌ ከርቭድ የሚሆን ከተፈለገ ከርቭድ ኦፍሴት ፍሮም ፊቸር ላይ ደግሞ በ150 ማፕ ዩኒት ኦኬ ብለን እንወጣለን። ከዚህ በኋላ አኖቴሽናችን ሊከተለው የምንፈልገው ፊቸር ላይ በመሄድ ራይት ክሊክ ነው የምናደርገው። ከዚህ በኋላ ፎሎ ዚስ ፊቸር በምንልበት ሰዓት ያችን ፊቸር እየተከተለ ይሄዳል። በድራጊንግም ብንሄድ ያንን ፊቸር ተከትሎ ይሄዳል። ኦፍሴት ዲስታንሱንም እንደዚሁ ጠብቆ ይሄዳል ማለት ነው። አሁን ደግሞ የአኖቴሽን ፊቸራችንን ሳይዝ እንዴት መቀነስ እንደምንችል ነው የምናየው። ብዙ ጊዜ ኤጅ ዋን ነው ጫፏን ይዘን በድራጊንግ ማሳነስ ወይንም ማሰለቅ ይቻላል። አስፈላጊ ሲሆን ደግሞ በድራጊንግ ፖዚሽን ራሱ መቀየር ይቻላል። ከዚህ በኋላ ከሴሌክሽን ውጪ ክሊክ በማድረግ ሴሌክሽኑን ማጥፋት ይቻላል። ቀጥሎ ደግሞ አምፕሌስድ አኖቴሽኖችን ስታክ ማድረግ ወይንም በሁለት መስመር በአንድ መስመር የነበሩትን በሁለት መስመር መጻፍና በተሻለ አቀማመጥ ወይም ፕሌስመንታቸውን ማስተካከል እንዴት እንደምንችል እናያለን። ይሄን ለማድረግ ከዚህ ሊስት ውስጥ አምፕሌስድ የሆነውን አኖቴሽን ራይት ክሊክ በማድረግ ፓንቱ አኖቴሽን እንመርጣለን። እዛ ሚስፕሌስድ ዶን አኖቴሽን ይወስደናል። እዚህ ላይ እንግዲህ ሾርትከት ፒ መጫንን ይቻላል ወደዛ ፓን ለማድረግ ማለት ነው። ከዚህ በኋላ ስፔስ ባርን በመጫን ፕሌስ ማድረግ እንችላለን። ከዛ ራይት ክሊክ በማድረግ ስታክ ለማድረግ ወይም በሁለት መስመር ለመጻፍ ስታክን እንመርጣለን ማለት ነው። በዚህ ሁኔታ ስታክ ፈጠርን። ከዚህ በኋላ በድራጊንግ የተሻለ ቦታ ማስያዝ እንችላለን። ደረስ ውጪ ክሊክ እናደርጋለን።